በዛ ርዕስ መግባት አልፈልግም። እውነት የተዘጋ ፋይል ነው። ሶ አልቋል። ያ ነገር ህይወት ይቀጥላል። ህይወት ይቀጥላል። እውነት ቀጥሏል። እንዴት ነሽ አሁን ግን አንቺ? አሰላሙአለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ ማለት ነው። ውድ ቤተሰቦች ዛሬ የተከሰትኩላችሁ አንዳንድ ቪዲዮዎችን ይዤ በመምጣት ነው ማለት ነው። ወደሚከተለው እንገባለን ማለት ነው። ውድ ቤተሰቦች ነገር በጣም ከባድ ነበረ። በጣም ከባድ ከምነግርሽ በላይ ነው ምልሽ። እና ያ ሲሆን በጣም ይከብድሻል። እና ሚዲያም ላይ መውጣታችን ዩቱብን በዛ ምክንያት ያው ቆሟል ረዥም ጊዜ ሆኖናል አሁን። እና ለዛም ነው ያላገኙኝ። ስልኬንም ዘግቼ ነበር። ስልክም ቀይር ያለው አንዳንድ ሰዎች ነው ለስራ በጣም ሲያጨናንቁ ለስራ አጠቀም ነበረ። ለዛ ነው እንግዲህ ከዛው ጋር ተያይዞ ለፎዚ 15 ሚሊዮን ብር ተሰጥቷታል የሚሉ መረጃዎች ነበሩ። አረ እንደውም ቤትም ተሰጥቷታል የሚል ነገር ተመልክቻለሁ። መቼም ካገኘሁሽ አይቀር እንዲህ አይነት ነገሮችን ካንቺ ማጣራት ካልቻልኩ ተገቢ አይደለም። እና አይተሽዋል፣ በጎፈንድሜ ተሰብስቦላታል የሚባል ነገር ነበር። 15 ሚሊዮን ብር ሼህ ሁሴን አሊ አላሙድን አበረከቱላት የሚባልም ነገር ነበር። እንደውም የሆነ ፎቶ እንደውም ያየ ነው ቼኩ ሁሉ ተሰርቶ ነበርና የገንዘብ ድጋፍ በትክክል እጅሽ ላይ የገባ የገንዘብ ድጋፍ አለ? የለም። የገንዘብም ድጋፍም ቤትም አላየሁም ምንም ነገር። በእርግጥ እንደዚያ ያሉት ሰዎች ለእኔ መልካም በማሰብ ይመስለኛል። ደስ ብሎኛል ለእነሱ ያው መልካምነትን በማሰብ ነው ብዬ አስባለሁ እንጂ እኔ ብርም የተሰበሰበ ብርም አላየውም፣ ቤትም አላየውም። ሶ ብዙ ሰው ነው አንቺ ብቻ በጣም ብዙ ሰው። እንደውም በቃ ስልኬን ሁሉ የዘጋው ከዛ በኋላ ነው ማለት ይችላለሁ። እና ብሩ ብሩ የታላለች እንዴ? በጣም ብዙ ሰው ከቤተሰብም አካባቢ አዎ፣ ክፍለ ሀገርም ያለ ሰው እንደዚህ አንዳንድ ሰው በጣም እየደወሉ ስልክ ሳላነሳም እንዲ አሁንማ በቃ ሀብታሞች ምናምን እና ያ መልካምነትን በማሰብ ነው እላለሁ። ቴንኪ እንጂ ምንም አይነት ነገር አንቺ? አዎ ምንም ነገር አላየውም። በስራሽ ግን ስራ ትእዛዞች የሰጡሽ እና ያሰሩሽ አሉ? ስራ እንደውም አልሰራውም። የእውነት ይቅርታ መጠየቅ እፈልጋለሁ በዚሁ አጋጣሚ። ምክንያቱም ብቻዬን ነኝ፣ ጭንቅንቅ ሰዓት ነው፣ እንደ ልቤ መውጣት አልችልም ምናምን። የሰራዋቸውም ስራዎች ነበሩ የተወሰኑ፣ እነሱንም ስልክ ሌሎች ልጆች ነበሩ እንደዚህ ቀጥሬ ከአንድ ቦታ ወደ አንድ ቦታ እየላኩብኝ የሰጠዋቸው አድራሻ ወደ ሌላ ቦታ እንትን እያሉ ብዙ ተቸገር ያለው እና በዚሁ አጋጣሚ ትእዛዝ ያዘዙኝ ሰዎች ትንሽ ሌት ስለሆንኩባቸው ይቅርታ ጠይቃለሁ። አሁን በሰፊው እኔም የሚያግዙኝ አሁን አብሮ ሊሰሩ የሚፈልጉ ሰዎች አሉ እና ስራውንም በዚሁ አስፋፍቼ ለመስራት እንሻላ እየጣርኩኝ ነው ያለሁት። እና በደንብ ከዚህ በኋላ እሰራለሁ ብዬ ወድ ገብታለች። እዚህ ጋር ኢክራም ዙሪ ብትባል ወይም ደግሞ የጽፌ ዘመድ የሙሄጅርን ጓደኛ ኦር የሆነ ነገር ገብታል ገብታለች። አለጠፋሽን ቀጥ ሁን ተዘቅዘቂ በገ የሚዘቀዘቀስ ምን አለ መሰለሽ፣ መሰላችሁ ከሀገሩ ሲወጣ ምን አደረገ፣ ምን ለብሶ እንደወጣ ጽፌለታለሁ። ለሱ በደንብ ነግሯል፣ በሜሴጅ በደንብ አልኬታ። ምክንያቱም ይገባዋል። ጂባሮጊት ቢንት አሕመድ የሰደበኝ አንዱ ጂባሮጊት ብሎ ነበር የሰደበኝ። ሙሄጅሩ ሲሳደብ ሲሳደብ ጂባሮ ጊት ነው ሰደበ። እኔ እኮ የአስራ አምስት አመት እዚ ያለሸ ደስ አይለ እንደሱ እኮ በእድሜ ያልተጫወት የተጠቅሜበት በእድሜ ሰርቼበት እንደሱ በሐራም እንደሚለው ሐራም ተጨማልቀን እንደሱ ነው። እሱ ነው እንጂ ሐራም የሰው ገንዘብ እየበላ ያለው የሰው ስጋ እየበላ ያለው በሚዲያ እየለፈለፈ ቤተሰቡን የሚያበላው ሐራም ነው እሱ።
ምክንያቱም ዩቱብ እየሰራ የሚያበላው ሳንቲም ሰው እያማ ነው። የኔም ደም የኔም ስጋ አለበት በሱ አትለትቻለ። ምክንያቱም የኔ ድም ስጋ በልታል የኔንም ስጋ ለሚተሰራ። ስለዚህ ይሄ ሰው ማለት የኢሳምን ህይወት ያበላሸ የመጀመሪያው የመጨረሻው የጥንፌ ተላላ ጥንፌ ናት ጥንፌን የላከበት እሱ። ምክንያቱም እሱ ማለት ሰውን ከማባላት ሰውን ከማጋጨት ዘርን ከዘር እምነት ቤተሰብ መሀል ደግሞ ይኸው በእኛ ቤተሰብ ይሁት እኛ ቤተሰብ ውስጥ እንደገባ ሌላም ቤተሰብ ውስጥ ይገባል። በእርግጠኝነት ሌላ ቤተሰብ ውስጥ ገብቶ እንደኔ ያልተናገረ ይኖራል እንጂ ምክንያቱ እናትን ታክል ነገር ኔ ልጅሽ ራሱን ሊያጠፋ ነው አንዷን አሰድቢት ስደቢሉ ብሎ ሚሴጅ አድርጎ እናትን አስደንግጦ ወስዶ ለኢንተርቪው የሚያደርግ እሱ ማለት ነው። ማየት የሚለም ግደል ትችላለች እስማኤል እነሱ እንደዚህ ስላለ እኔ እኮ አልጠላውም። እስማኤል ይህን ሁሉ ስላደረገ አልጠላውም። እነሱ ናቸው የሁሉ ያመጡበት እንጂ የእኔ ወንድም ጥርት ያለ ነው። በሳሂሎች ተከቡ ነው። እስማኤል ማለት ጠንቅቃችሁ ሁላችሁም ታውቃላችሁ። ከኔ በላይ ኢትዮጵያ ህዝብ ጠንቅቆ ያውቃል። አንድ ቀን አንድም ቀን ልጆቹን ጠልቶ ልጆቹን ርቆ የማያውቅ በሌላ ሴት ታምቶ ተጠልቶ የማያውቅ እስማኤል ዛሬ ምን አዲስ ነገር ተፈጥሮ እዚህ አይነት ሰው ይሆናል? ሆነ ይችልበት ይህን ያመጡበት ነቡካቸው ናቸው። ነሙሄጅ ሳስቸው ነሙሄጅ ናቸው። ይህን ያመጡ ጥንፌን የላኩበት ነሙሄጅ ናቸው። ሊበሉበት በስሙ ሊነግዱበት ነበር። ለዛ ደግሞ አላህን ይንሰለጠ እኔ አስባል ነበር የምችሉ እነሱ ይህን ይፈጥሩብኛል ብያል ነበር። እኔና ፉዚያ ስራ ብለን ነበር ይወጣ ነው የሚያስራ ብለን ስንወጣ እነሱ ይህን ይዘውብን መጡ። በሰዓት የፈጠረውን ነገር አላመንም። እሱ ቤተኝቶ በእኔ ስም የለቀቀውን ቪዲዮ ይበላበታል። እኛ ግን እስቲል እንደተከፍላል። እሱ በአንድ ቀለል ይዘ ተከፋፍል የሚያደር በአረፋ አብረንዋልን በአረፋ ማግስት ቲቪት አብረንዋልን በሶስተኛው ቀን እሱ የሚከፍል ያደረገ እንድንቀል እንደዚህ ሽራሱን ለጠፋ ሰጥ የኢቢኤስን ኢንተርቪው ስንት እንዳዘጋጀለት ማቃል ጀማል አህመድ የሚያቆታል በሌለበት አቡ ጀማል አህመድ ስሚዲያ ስለተለቀቀ እሱ ነው ታጠ ይቆፍል። እስ ይሄ ማን ነው እና ነው ሲጀመር አገር መግባት የሚችል ሰው ቢሆን ኖሮ ይገኛል። ግን አገር መግባት ማለት ይህን ሁሉ ያደርጋል ከሀገር ይወጣ ወንጀል ሰ ወንጀል በኢትዮጵያ ያል ገና በሀገር ሳይወጣ በፊት በኢስላም ስም ሲነግድ ደጋን ይባል ስለኮርኩ ለኮሞቻ በጣም ቀ እናቸዋል። እዛ ሀገር ላይ ምን አደረገ? ፌደራል ውስጥ ለሙስሊሞቹ ለእናንተ ነው ብዬ ብሏቸዋል። እሱ ግን በቂም በቀል ነው ሰው ጋር የተጋጨ እዛ ሰው በደለ ብቻ በሰራ ወንጀል ስራት እንሻላ እየጣርኩኝ ነው ያለሁት እና በደንብ ከዚህ በኋላ ሰራለሁ ብዬ አስባለሁ እንሻላ እንጂ የዛን ሰዓት በቃ ልነግርሽ አልችልም። እና ሶሪ ምክንያቱም ትእዛዝም እኔንም ማግኘት ያልቻሉ ብዙ ጊዜ ሁለት ወር አንዷ አመታ ሁለት ወር እኔን እየፈለገች ቆይታለች ልብስ ልታዝ እና እንደዚህ ነበር ይሆን የነበረው እና እሱን አስተካክላለሁ። በዚህ ምክንያት የተከፉ ካሉ ይቅርታ ነው የምጠይቅ። እንግዲህ እኛም እንዳስተዋል ነው በተለይ ረጅም ጊዜ ስትጠብቂው ነበር የልጆችሽን አባት ኢሳም ሀበሻን እና በዛ ሰዓት በኢቢኤስ ቴሌቪዥን የበዓል ፕሮግራም ላይ የፕሮግራም ማስተዋወቂያው ተለቆ ስለነበር እና እሱ ሌላ ትዳር መያዙ ያሳውቅ ስለነበር አንቺ ጋር ምን ተፈጥሯል በሚለው ነበር እንጂ ዋና የተገናኘንበት ምክንያት የበዓልን ነበር። ይሄን የሰሙ ሰዎች ባንቺ ቦታ ሆነው ባንቺ ጫማ ውስጥ ሆነው ሲያስቡት በጣም
ስለተሰማቸው ነበር ስራ በማዘዝም አይዞሽ በማለትም እንዲህ አይነት ነገሮች እንግዲህ ምናልባትም በኢትዮ ኢንፎ ሚዲያ የመጀመሪያው 1 ሚሊዮን የታየው ካንቺ ጋር የነበረን ቆይታ ነበር። ያ ማለት ምን ያህል በተለያዩ የዓለም ክፍሎች ያሉ ተመልካቾች ይሄን ቪዲዮ እንደተመለከቱት በአገር ውስጥም ሆነ በውጪ ለመረዳት ያስችላልና እንግዲህ በዛ ምክንያት ነው ተዛዞችም አንቺም ጋር ካቀንበላይ ሆኑ እንዴ ሸክሙም ትንሽ በረታብሽ አይደለ? የቤተሰቡም የሌላውም ይሄ እንዲ የሚባለው ነገር አው መስዬ እንግዲህ ወደዛ ርስ መግባት አልፈልግም። እውነት የተዘጋ ፋይል ነው ሶ አልቋል ያ ነገር ይቅርታ አድርጊልኝ እንን ስለሽ ያንን ማንሳትም አልፈልግም። ኦሬዲ ተዘግቷል አለቀ። ግን እንዳልሹ በህይወት ውስጥ ብዙ ነገር ይፈጠራል። ማንም ሰው ላይ ይሄ አዲስ ነገር አይደለም እኔና እሱ ጋር እንደ አይነት ነገር መፈጠር ምክንያቱም እሱ ታዋቂ ስለሆነ በዛ አጋጣሚ ሚዲያ ላይ ስለወጣው ያን ጥያቄ ጠየቅሽኝ ያ ነው ሀፕን ያደረገው። ጂሚም እንዳሰብሽው እንግዲህ ማንም ሰው እንትን አይልም። እሷም የመጣችው አጋጣሚ ያንን ዩቲዩብ ለመስራት ነው ያንን ለማስተዋወቅ ስራችንንና ያ ሆነ። ያ ሲሆን ኦፍ ኮርስ በጣም ከጠበቅነው በላይ ነው ሰው ጋር የነበረውም እንትን ሰውም ስላልጠበቀ ነው ያንን ነገር የሚመስለኝ። ማንም ሰው አልጠበቀውም ያንን ነገር። ያ ነገር ሆነ። ሶ አዲስ ነገር አይደለም እና ህይወት ይቀጥላል። እንዴት ነሽ አሁን ግን አንቺ? እኔ ደህና ነኝ። ልጆች ጤና ስራ? ልጆች ደህና ናቸው። ሁሉ ሰላም አይደል? አዎ ሁሉ። ምን ያህል ስራዎችን አሁን እየሰራሽ ነው? ያላህ ህዝነት ረህመት አይላችሁ ያልኩኝ የዛሬ ቪዲዮ በዛ አጠናቃለሁ። ዳግም በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።